የጥበብ ሰው አይሞትም፣ በስራዎቹም ሁልጊዜ በልባችን ሲታወስ ይኖራል በማለት በዛሬው ዕለት ለአርቲስት ሰማኸኝ በለው ተወልዶ ባደገበት ቦታ በባህር ዳር ከገጠር እስከ ከተሜው ድረስ በነቂስ በመውጣት በወላጆቹ ቤት በመገኘት ለአርቲስቱ ያላቸውን አክብሮት ገልጸዋል። በሞት ላጣነው ወንድማችን አርቲስት ሰማኸኝ በለው በባህር ዳር ከተማ የስንብት ፕሮግራም በዛሬው ዕለት ተካሂዷል። በስሙም መንገድ ተሰይሟል። ሰማኸኝ የባህል አምባሳደር ሳይሆን ራሱ ባህል ነበር። ሰማኸኝ የባህር ዳር አምባሳደር ሳይሆን የባህር ዳር መልክ ነበር። በሞት ብናጠውም የባህር ዳር ሕዝብ ክብሩን በሚመጥን መልኩ ደማቅ አሸኛኘት አድርጎለት ይህን ላስተባበራችሁ የከበረ ምስጋናችሁ ይድረሳችሁ ሳትሆን የጥልቅ ሰብአዊነት የፍቅርና የክብር ማህደር መሆኗን አስመስክራል። በባህር ዳር የሐዘንና የለቅሶ ባህል ስነ ስርዓት ለየት የሚያደርገው በወቅቱ ያረፈውን የሞተውን ሰው ብቻ ሳይሆን ቀድመው ያለፉ ሰዎችን የሀገር ባለውለታዎችንና ዝነኛዎችን ጭምር በስም እየጠሩ በሙሾና በእንጉርጉሮ ማስታወስ ነው። ይህ ሞትን ማክበር ሳይሆን ሕያውነታቸውን በተሰበረ ልብ ማረጋገጥ ነው። በባህር ዳር በዛሬው ዕለት በድምፃዊ ሰማኸኝ በለው የምስለ ለቅሶ የሐዘን መታሰቢያ ስነ ስርዓት ላይ የታየው ትዕይንት የዚህ ሕዝብ በዘር ቋንቋና በመንደርተኝነት የማያስብ ለመሆኑ የልብ ስፋት ማሳያ ሆኖ ታይቶም በዛሬው ዕለት የባህር ዳርና አካባቢው ሕዝብ ለሰማኸኝ እያለቀሰ አብረውት የዘለቁትንና ለሀገር ጥበብ አሻራ ጥለው ያለፉትን ታላላቅ አርቲስቶችን በለቅሶና በእንጉርጉሮ እንዲሁም በሙሾን እያነሳ በማልቀስ አረሳቸው። የዘፈን ንጉሱን ጥላሁን ገሰሰ፣ በቅርብ ለሞተው አርቲስት ነፃነት ወርቅነህ፣ አርቲስት ታምራት ደስታ፣ አርቲስት ታምራት ሞላ፣ አርቲስት ሃጫሉ ሁንዴሳ፣ አርቲስት አለማየሁ ሸዴ፣ አርቲስት ማዲንጎ አፈወርቅ፣ ሌሎችም የሀገር ባለውለታ አርቲስቶችን ተነስተዋል። የቀድሞ የግሽ አባይ ኪነት ሲሰሩና በሞት የተለዩት አስለቃሹ ሙሾና ሁሉንም በየስማቸው እያነሳ በለቅሶውና በሙሾው ውስጥ እኩል አክብሯቸዋል። ይህ ባህል ከአድሎ ከጎጥና ከዘር የጸዳ መሆኑንም አስታውቋል። ጥበብንና ሰብአዊነትን ብቻ ሚዛን ያደረገ የላቀ ሕዝብ ማንነት መገለጫ ነው። ክብርና ምስጋና ለባህር ዳር ሕዝብ በክፉ ቀንም ቢሆን ውበትን፣ ፍቅርንና አንድነትን ማሳየት ለሚችለው ሰውንም በሰውነቱ በሰራው ስራ በጎ ስራ ብቻ መዝኖ ለሚያከብረው ለባህር ዳር ማህበረሰብ ታላቅ አክብሮትና ምስጋና ይገባል። በሐዘን ውስጥም ቢሆን የሀገርን የጥበብ ቁንጮችን አንድ ላይ ሰብስቦ ማሰብ የሚችል ልብ ያለው የሚገርም ሕዝብ ነው። ለለገሱትም ፍቅርና አሻራ የማይረሳው ይህ ሕዝብ ለትውልድ የሚተርፉ የጋራ አንድነታችንን በኪነ ጥበብና በሰውኛ ስሜት በተግባር በዛሬው ዕለት አስመስክሯል። ታዲያ ድምፃዊ ሰማኸኝ በለው የባህር ዳር ነጸብራቅ የኢትዮጵያ የኪነ ጥበብ ድምቀት ባለአሻራ አርቲስት ነው። ድምፃዊ ሰማኸኝ በለው ተወልዶ ማደግ ብቻም ሳይሆን ዘመን ተሻጋሪ በሆኑ ውብ ዜማዎች ስለ ባህር ዳር የተቀኘላት አጥብቆም የዘመረላትና እጅግ ከፍ ያደረጋት ውቧ ከተማ ባህር ዳር ሐዘኗ ገልጻለች። ድምፃዊ ሰማኸኝ በለው የባህር ዳርን ከጠቢቢት እስከ ወራሚት፣ ከቤዛዊት እስከ ሰባታሚት፣ ከሳር መንደር እስከ ቅጠል ሰፈር፣ ከገደሮ እስከ ፋሲሎ፣ ከኮሽኮሽ እስከ ግጫሽ፣ ከሽምብጥ አባገሪማ እስከ ዘንዘል፣ ከዲያስፖራ እስከ ጎተራ እያለ የባህር ዳርን ቀደም ስሞች ባይረስ የቀለም ቀርጾ ያዜመ ባለ ራዕይ አርቲስት ነው። ታዲያ በዛሬው ዕለት የባህር ዳር ሕዝብ በነቂስ በመውጣት አብሮ አደግ ጓደኞቹ ፕሮሞተር ደሞዝ በተዘጋጀው ምስለ ለቅሶና አሸኛኘት ተገኝተው ሐዘናቸውን የገለጹ ሲሆን አርቲስት ሰማኸኝ የሙዚቃ ብቻ ሳይሆን የባህል ፈርጥ የሆነ ድምፃዊ ነው ብለዋል። የባህር ዳር ከተማ ከንቲባ ክቡር አቶ ጎሹ እንዳላማው የድምፃዊ ሰማኸኝ በለው ህልፈት ለኢትዮጵያም ብሎ ለከተማችን የኪነ ጥበብ እድገት ደማቅ አሻራ ያለው አርቲስት በመሆኑ በስሙ የሚጠራ ከባህር ዳር ልማት ባንክ እስከ ፋሲሎ አጠቃላይ ሁለተኛ ደረጃ ትምህርት ቤት ወደ ባህር ዳር ስቴዲየም ጎዳና ሰማኸኝ በለው መንገድ ተብሎ እንዲጠራ ከንቲባው በዛሬው ዕለት ወስኗል። ድምፃዊ ሰማኸኝ በለው የባህር ዳር ነጸብራቅ የኢትዮጵያ የኪነ ጥበብ ድምቀት ባለአሻራ አርቲስት ነው ስንል ስራዎቹን ባህልን፣ ወግን፣ የኢትዮጵያ ልዩ ልዩ እሴቶችን
አድምቆ ያወጣ ባላገር የተሳሳቱ አረዳዶችን እንዲታረሙ በቀዳሚነት የሚጠቀስ እንደሆነም ገልጸዋል። አርቲስት ሰማኸኝ በለው በባህር ዳር ከተማ በ1960 ዓመተ ምህረት ተወልዶ በርካታ የባህር ሙዚቃዎችን፣ ግጥምና ዜማ ድርሰቶችን ያበረከተ ለኢትዮጵያ ኪነ ጥበብ እድገት ደማቅ አሻራ ያበረከተ እንቁ ድምፃዊ ሲሆን በተወለደ በ58 ዓመቱ ከዚህ ዓለም በሞት ተሰናብቶ ሰኔ 2018 ዓ.ም ስርዓተ ቀብሩ በአዲስ አበባ ተፈጽሟል። ውድ ቤተሰቦቹና እናቱ፣ ባለቤቱ፣ ልጆቹ፣ ወዳጅ ዘመዶቹና አድናቂዎቹም በተገኙበት ድጋሚ በዛሬው ዕለት በባህር ዳር ከተማ የመልስ ሐዘን መግለጫ በልዩ ልዩ የሐዘን መገለጫ ስነ ስርዓቶችም የተሰማቸውን ጥልቅ ሐዘን ከትውልድ ከተማው ነዋሪዎች ጋር ተከብሮ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ወታደራዊ መልእክትና ጸሎተ ቡራኬ ሰጥተዋል። ማርያም ብለን ማለዳለን። አምላክ አማልክት እግዚአብሔር ሆይ ሰላምን ላጣችው ዓለም በሙሉ ሰላምህን እንድትሰጥልን ብፁዕነታቸው በጎ ስራ ለሀገር ወገን የሚጠቅም ስራ እኛ ብናልፍም እንኳ ከመቃብር በላይ ሲወሳ ለትውልድ ሲተላለፍ ይኖራልና በዘመናችን መልካም ሰርተን ማለፍ ሰውኛ ተልኳችን ሊሆን ይገባል የሚል መልእክትም አስተላልፈዋል። እና በመላው የኮሚቴ አባላት ለዚህ ትብብር ላደረጋችሁ ለባህር ዳር ከተማ አስተዳደር አመራሮች ልዩ ምስጋና ይድረሳችሁ። ፕሮግራሙን በባለቤትነት ደግፋችሁ እዚህ ያደርሳችሁታልና በተለይ ለአርቲስት ሰማኸኝ በለው ተወልዶ ባደገበት ከተማ በመንደሩ ከልማት ባንክ እስከ ባህር ዳር ኢንተርናሽናል ስቴዲየም ያለውን መንገድ የከንቲባ ኮሚቴው በስሙ በመሰየሙ እንዲሁም ደካማ እናቱን በቋሚነት ለመደገፍ በመወሰኑ እንደ ፕሮግራሙ አስተባባሪ ኮሚቴና ባህል ቱሪዝም ስፖርት ቢሮ በእጅጉ እናመሰግናለንም ብለዋል። የወንድማችንን ነፍስ ይማርልን። የባህር ዳሩ የምስለ ለቅሶ የወንድማችንን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን ብለው የመጨረሻ ቡራኬም ሰጥ